የሆነ ወቅት ላይ በቀን አንዴ ሳንከፍተው ወይንም ልክ እንዳየነው ልባችን እንዳላለለት ዛሬ ላይ ግን አፕሊኬሽኑ እኛን ሲያይ ምን ይልሻል ብትወጂኝ ምን ይልሻል ደሞ የሚለን ፌስቡክ ወይንም አሁን በሚታወቀው ስም መታ ዋና ስራ አስኪያጅ እንዴት ቲክቶክን ገልብጬ የነበሩኝን ተጠቃሚዎች ወደ ፌስቡክ መመለስ እችላለሁ ብሎ እያሰበ በነበረበት ሰዓት አንድ ውሳኔ ላይ ደረሰ። አፕ ስቶር ላይ ገብቶ ቲክቶክን ዳውንሎድ አድርጎ እየሰለለ በነበረበት ሰዓት ላይ ፎር ዩ ፔጅ ላይ የኢትዮ ቴክ with JayP AI አፕዴት ሲመጣለት እንዴት ነው JayP ስለኔ እንዲያወራ ማድረግ የምችለው አለ። መታም እኮ የAI ዲፓርትመንት አለው ለምንድን ነው ስለኛ የማያወራው ያለው ማርክ ዛከርበርግ ወይንም በሎካል ሚዲያ እንደሚታወቀው ማርክ ዙከርበርግ የፌስቡክ ወይንም የመታ ሚስጥራዊ ካዝና ውስጥ ገባና አንድ ፕሮጀክትን አፈላለገ። ከዛ በኋላ አይኑ አረፈበትና ይሄንን መልቀቅ ነው አለ። ከ1100 ቋንቋዎች በላይ ከስፒች ወደ ቴክስት ትራንስሌት የሚያደርገው የመታ AI ኣብዚ ሕጂ እዋን በዚህ ሕዚ ነፋልጦ ዘለና ሓድሽ ሞዴል ድምፀይ ናብ ጽሑፍ ይቕየር ኣሎ። Di pa nangiusar ti makina nga patag na ti makataros, ken makaarami ti sarita. Wenno ang sarita, ket mas nabibiit ti maipadungting dagiti amin nga impormasyon sa dinno man nga parte ti lubong. मुदा आई ढेर ई तकनीक 100 से किछ बेसी भाषा तक सीमित छल जे 7000 से बेसी ज्ञात भाषा एकटा अंश अछि. عارفان أنا بستيك التكنولوجي هر زبان خیلی داده. ፌስቡክን እና የድርጅቱን ባህሪ ለሚያውቀው ሰው ደግሞ የበለጠ የሚያስገርም ነገር ይህንን አዲስ የኤአይ ሞዴል ኦፕን ሶርስ አድርጎ ጊትሃብ ላይ እንዲገኝ አድርጎታል። ሊንኩን የምትፈልጉ ከሆነ የኔ ፕሮፋይል ባዮ ሊንክ ላይ አስቀምጥላችኋለሁ። እስከሚቀጥለው መገናኛ ጊዜያችን ሰላም አይለያችሁ። ማርክ ዛከርበርግ ደግሞ ይኸው አወራው ደስ አለህ አሁን